ስፋነሽ ይባላለሁ እና አንድ ወር በፊት ኦሮብ ቀን እዚህ ፕሮግራም ተካፍዬ ደስ ብሎኝ ውዬ ማታ ውሃ ይዤ የመጣሁት ላይ አጸልዬ ይዤ ወደ ቤት ሄድኩኝ። ሲሄድ አንድ ዓመት ህፃን ልጅ አለኝ፣ የስድስት ዓመት ልጅም አለኝ። የሚጠብቅ ሰው ስለሌለ የስድስት ዓመቱን የአንድ ዓመቱን ጠብቅ ብዬ በሱ ላይ አስቀምጬ መጣሁ። ፕሮግራሙን ጨርሼ ማታ ውሃ ላይ ሐዋርያው ሲጸልይ ውሃ በሃይላንድ ያመጣሁትን ከፍቼ ዘይት ሻሎም ብሎ ጨመረ እዚህ ቦታ ላይ። ከዛ ይዤ ደስ ብሎኝ ይዤ ሲሄድ አንድ ሰዓት አካባቢ ነው ማታ፣ ህፃኑ ሙሉ ተቃጥሏል። ይሄ ፊቱ የአንድ ዓመት ከዛ ተቃጥሏል። ይዤ እንዳልመጣ መጥቼ እዚህ ይዤ ቁጭ እንዳልል እንደወለድኩ ጡቴ ጠፋ። ማጠባው የለም፣ በጡጦ ነው ያደገ። ጡጦ ይዤ ከመጣሁ በማል ያልቃል። ሲያልቅ አያስቀምጠኝም፣ ቃል ለመስማት ጉጉድ ስላለ ምኑን ምኑንም ቀማሚሶ ይኑር ብዬ ቤት ጥዬ ነው የሚመጣው። ከዛ እኔ ሲሄድ ማታ አመሽቼ ነው አንድ ሰዓት አካባቢ ሲሄድ ጎረቤቱ ዋይ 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 የሚል ድምፅ በሩቅ ይሰማል የህፃኑ። ከዛ ውስጤ እንዲትርትር አለ። ወይኔ ልጄ ብያልኩ ሲገባ ራቆት ነው ህፃኑ። ልብስ አውልቆ ፊቱ ይሄ በሙሉ የለም፣ በቃ ይሄን አብጦ አይኑም አይታይም። ከዛ ውሃ እንዲህ ያረጩ ነው። ከዛ በክርስቶስ ኢየሱስም አትበላም አልኩትና ዘይት እያስኩትን ከውሃ ጋር አትበላም፣ በኢየሱስም በስንት መከራ አልፎ የመጣ ህፃን ዛሬማ አትበላም አልኩትና ውሃውን እንዲህ ከፍቼ በጭንቅላቱ ላይ በፊቱ ላይ አይሆንም በኢየሱስም ብዬ ደፈው። ከዛ በኋላ እር ብሎ ሰፈሩን ቀውጢ የሚያደርገው ልጅ ይሄ ውሃ ከጨመርኩ በኋላ ጸጥ አለ። ይዤ ወደ ቤት ገባውና ተንበርክኬ አምላኬ ከእጅ ወስጃለሁ፣ አውሬ አይበላም፣ ይሄ ልጅ በደም ይዳሰስ አልኩትና ታውኩት። ለቁስሉ አንድ ሰዓት ሳለቅስ በእውነት እብጠቱን ያየ ሰው ያያል። አይኑ ጠፍቷል ነው ያሉት። አልጠፋም፣ እኔ አይቻለሁ፣ ምንም አይኑ አልጠፋም አልኩት። እንዴት ምን ይመስላል? በቃ ማንነቱ የማይታወቅ ህፃን ምንም ጠባሳ ሳይኖር ደግሞ ሌሊቱን አያስተኛኝም ብዬ ነበረ። እንደ እብጠቱ ቢሆን ምንም ተኝቶ ከአንድ ጎን ሳይገለበጥ በሰላም ተኝቶ አደ። ለጌታ ማን ነው ልልታ፣ ጭብጨባ እስቲ ከዚህ በላይ። ለእኔ የተደረገልን በጣም እጅግ ብዙ ነው። ህፃን ልጅ ጋላ አስቡ፣ ይሄ የለም በሙሉ የተቃጠለው። ቆይ በሰዓቱ እሳቱ ባቃጠለው ሰዓት አይኑ ማየት አቆመ? የለም፣ ይሄ እንዳለ ማንነቱ አይታይ ለልጁ። ያየ ሰው አይቷል። እዚህ ውቅሮ ሰፈር ነው። እንደ ይዤ ሲሄድ ሰው ሁሉ ወይኔ ልጄ ብሎ ደረቱን ይመታል። ግን አንድ ቀን ለቁስሉ አላለቀሰም። በዘይትና በውሃ ላይ የተጠራ ስሙ ታማኝ ነውና ሲደፋ በቃ ቆማችሁ ለጌታ ልልታ ጭብጨባ ሲደስ ያለው ሰው እኔ ቸርች ለማምለክ በመጣው ሰዓት ልጄ እንዳይረብሸኝ የአንድ ዓመት ልጅና የስድስት ዓመት ልጅ አለኝ እና እንዳይረብሸኝ ስለፈለግኩኝ ማጥባት ስለማልችል በጡንጦ ነው ያደገው። ከዚህ የተነሳ ቤት ትቼው መጣሁኝ። አምልኬ እዚህ ቦታ ከሄድኩኝ በኋላ ወደ ቤት ስገባ ትቼው የሄድኩት የአንድ ዓመት ህፃን እሳት ወድቆበት እሳት ላይ ወድቆ ፊቱ ተቃጥሎ አይኑ ጠፍቶ አብጦ ጠበቀኝ። በጣም ደነገጥኩኝ። ከዚህ ከመሄዴ በፊት ግን አንተ የጸለይክበት ውሃ እና ዘይት ነበረ። አይሞትም ብዬ ፊቱ ላይ ደፋሁኝ። እግዚአብሔር ይመስገን የልጁ አይን ጠፍቶ ነበረ፣ አብጦ ነበረ። ያንን ውሃና ዘይት ከደፋው በኋላ አይኑ ተከፈተ፣ ያበጠው ጠፋ፣ መልካም ሆኗል ትላለች። ለጌታ ጨብጭቡላት እስቲ። ስምንት ወር መሞቴን ሰዎች ይጠብቃሉ። የሆነ ሽቱ ቅባት ምናምን ምናምን ከሸተተኝ አልጋ ላይ ነው የምተኘው፣ ከአልጋ አልነሳም፣ ያመኛል። አካባቢው ሁሉ አሁን ተስፋ የለውም ይለኛል፣ እየሰማውም ይለኛል። መጀመሪያ ከኋላ ነበር የሚለኝ። ቅዳሜ ዕለት ፕሮግራም መጣውና እዛ ጋር ቆም ያለው ሽቶ ምናምን እንዳይሸተኝ ከሰው መጨረሻ በሩ ጋር ቆሜያለሁ እና ውሃ እየተጸለየ ነው። ውሃ ተቀብዬ ውሃ አነሳው፣ ከዛ ከዳር ላይ ካለችው ልጅ። ከዛ በኋላ በዛ ውሃ በኢየሱስ ስም ብላችሁ ጠጡ ሲባል ጠጣውኝ።
تتطاونا يجيدكم ايه لج بيامته جورو يمغلل ሁለት ጆሮ ይመግላል ቁስል ደሞ አንዱ ላይ ያለበት አሁን እሱንም ዋውን ጂጂ ፊቱን ታጠበ ውስጡ በጥጥተረገለት አሁን ደረቅ ነው እና ስምንት ወር ያስምም ታማሚ ነው ከዚህ የተነሳ ከሰው ጋር መሰባሰብ መቀመጥ ይፈልጋል ከሚሸተው ነገር የተነሳ መተንፈስ ለማይችል ነፍሱን ለመታደግ ሲል ከሰው ገለል ብሎ ይኖራል ከዚህ በፊት ሰዎች ከጀርባ ይሞታል አሁን ዋጋ የለውም ይሉኛል ግን ከቅርብ ጊዜ ወዲህ ግን ፊት ለፊት እኔ ጆሮ እየሰማ ይሞታል አይተርፍም ይሉኛል በጣም የሚገርመው ነገር በዚህ ጭንቀት መካከል ሆኜ ፊት ያለፈው ቅዳሜ እዚህ ጉባኤ ውስጥ ተገኘሁኝ ጉባኤ ውስጥ ተገኝቼ ሐዋርያው እንደዚህ ያለ ውሃ በጆቻችሁ ያዙ ቃል አውጣለ ከኤልሳ ውሃውን ወሰርኩኝና ከፍ አድርጌ ያስኩኝ ሐዋርያው ቃል አወጣ ሞት አይሆንም መርገም ይሰበር ቤታችሁ ላይ ያለው የትኛውም ቋጥሮ ይፈታ ያለ ፈውስ ይሆናል ታጠቡ ጠጡ ከለላችሁ አጠገባችሁ ካለው ሰደዋለ እኔ የኔን ውሃ ወሰርኩኝና ጠጣው ተቀባው አንድ ነገር አልኩኝ ይሄን ውሃ ወደ ቤት ይዤ ልሂድ ብዬ ይዤርኩኝ ይህ ህፃን ብላቴና ሁለቱም ጆሮ እኩል ይመግላሉ ይቆስላል በጣም ነው የሚቆስለው ከዚህ የተነሳ ሽታ አለው ይመግላል ምን አደረኩኝ ሐዋርያው ጸለየን ውሃ ወስጄ በጥጥ አድርጌ ይህን ጆሮ ቀባሁት የሚመግለውንም ቁስሉንም ጠረኩ የሚገርመው ነገር አንድ ነገር በጣም የደነቀኝ ነገር እንደዚህ ነው ምልክት አለ ያ የቆሰለው ያለ እንከን ያለ ምንም ያለ ጠባሳ እግዚአብሔር መግሉን ብቻ አይደለም የሚያቆመው ቁስሉንም ጨርሶ አደረቀና ብላቴናውን ፈወሰ እሱ ብቻ አይደለም ያ የሚያመኝ የሚያስጨንቀኝ የአስም በሽታ ይሞታል ተባልኩኔ ከዛ በሽታ ተፈውሻለሁ ትላንት ቆሃላ መቀመጥ አሁን በሰው መሃል እቀመጣለሁ ምንም አይሸተኝም ኖርማል ሆኛለሁ እግዚአብሔር ፈውሶኛል በሐዋርያው አልፎ ለሚሰራው ለናዝሬቱ ኢየሱስ እልልታ ጩኸት ጭብጨባ ያለው ሰው ያቀርብ ለዚህ ጌታ ዛሬ አመት ገሳውስ አንተ ጋር ገባሁኝ ገሳውስ በገባሁኝ ጊዜ እንዲህ ብለ ጸለይክልኝ ትበጃለሽ አልከኝ እግዚአብሔር ቃልህን አክብሮ ልጄ ልጅ ወለደ ከወለደ በኋላ በወለደ በሃያ ቀኑ ሰው ይሞትና ባልሰራ ወንጀል ከብዙ ሰዎች ጋር ሆኖ ወደ እስር ቤት ገባ አንተ ጋር መጣሁኝ ወደ አራት ወር የሚያክል ታስሯል ፎቶ ላይ እጅን ጫንክና ልጅሽ ይፈታል አልከኝ በአምስተኛው ቀን በነጻ ተፈታ ያለች ነው ለጌታ ክብር አምጡ እስቲ ልጄ እናቴ ወደ አራት አመት የሚያክል በሽታ መማለሽ በሽታ ነበረባት እና በሽታው አይታወቅም ተደወለልኝና እናትሽ ልትሞት ነው በህይወትና በሞት መካከል ነው ስባል አንተ ጋር መጣሁን አንተ ጸለይክልኝ እናትሽ አትሞትም አልከኝ ኦሬዲ አብቅቷል ተስፋ ቆርጧል ከተማ ላይ ያሉ ሰዎች አንተ ቃል ከተናገርክ በኋላ ግን አዋጁ ተገለበጠ እናቴ በህይወት አለች ጌታን አመስግኑልኝ ትላለሽ ጌታን አመስግኑላት እንዲያለች ሁለት ልጆቼ ምን እንደሆነ በሽታው አይታወቅም አመመኝ ይላሉ ሁሉ ጊዜ በዛ ምክንያት በጣም ጨነቅ ነበር ውሃ በጆቻቸው ያዙና ከፍ አድርጉ በመትልበት ጊዜ ውሃ ይዤ ከፍ አደረኩኝ ጸለይ አሜን በያምኜ ወስጄ ልጆቼን አጠጣዋቸው ከዛን ቀን በኋላ በሽታ የሚባል ከልጆቼ ተነቀለ ጌታን አመስግኑልኝ ትላለሽ ጌታን አመስግኑላት አይታወቅም መስራት እንኳን ስኪያቀተው ድረስ በጣም ይታመም ነበር በጣም ይጨነቅ ነበር በጣም ይሰቃይ ነበር ከዚህ ቦታ ታራግፋለ አራክፈት ሻገራለ የሚለውን ስቲከር እዚህ ቦታ እየሰጠክ ያለ አሜን ብዬ ወስጄ ሰጠውት ልክ ስቲከሩን ስሰጠው ከወንድሜ እጅ ላይ በሽታ ወደቀ ትላለሽ ጌታን አመስግኖላት በዛ ከማል አነሳና አንተ
አንድ ወጣት ልጅ አለ እዚ የማልጣቱ የበሰበሰ ልጅ አለ የቱ ጋር ነው ብላ አንታነሳ ከዛ አለች አንድ አለች ከተጋቢ ከነጋሪ መጣች መጭት ዛጋ እና እኔ አንነበርኩም እሱን ላኩት ተነሳ ከማል አንተ ጸለክለት ከዛ ነገ ሂድ ሄደ አክም ቤት ስትመረመር ምንም በሽታ የለብህም ተባላለ አልክ ከዛ ወዲያው እዚ ሆኖ እሱ እዚ ሆኖ እሷ ደወለች ጓደኛዬ ነው ተደወለችው ከዛ ወዲያው ሐሙስ ለት አክም ቤት ወሰርኩኝ ፊሊፖስ እንትን የግል ወሰርኩና ምንን መርምር ምን እንድመረመር ነው ይዘሽ የመጣሽው አለኝ ከዛ እሺ ብዬ ወጣውና አዳሬ ወሰርኩና ካርድ አወጣውትና እንትን አድኩት መርፌ ምናምን ደም ወሰዱና በነጋታው ናይና አርብለት ምን እንደሆነ ተሳሚያለሽ አለ ከዛ አርብለት ያርኩት አረ ምንም በሽታ የለበትም እኮ ምን እንድመረመር ነው ይዘሽ ለጌታ ደስ ያለው ሰው ያጨበጨባል እስቲ ገና ባል ሲከበር የስምንት አመት ልጅ አለችና ቃል ክዳን ትባላለች ከሷ ጋር ገስታውስ ጋባውና ከልጅነቴ ጀምሮ እግሬን ያመኛል እዚህ ጋር ይሄኛው አይረቅም ሽፍን ጫማ ነው ማረጋው ወገቤንም ያመኛል ሐዋርያው በሽታ የለም ከዚህ በኋላ አለኝ ያው ነጠላ ጫማ አድርጌ መጣው መዝለል ይችላልው ጌታን አመስግኖላት እስቲ በእልልታ ደሙ ያምሩ ስትሮጂ ያምር ብቻ ሃሌሉያ በጣም ተፈትቼ ማምለክ በጣም ነው ወደው በጣም በቃ እግዚአብሔር ሆይ እንዴት ሲዘል እግረን ያመኛል ወገብም ያመኛል ጌታ ሆይ እኔ አንተ ጋር የመጣው እንደዚህ ለምን ታረጋኛለህ እኔ እንደዚህ ነው ማምለክ ያለብኝ ስል በቃ አንቺ ለበሽታ የለብሽም አንቺ ገና ልጅ ነሽ በልጅነትሽ የስምንት አመት ልጅ አለሽ ጎበዝ ነሽ በቃ አምልክ ያልከኝ ያ ማምለክ ጀመርኩ ሃሌሉያ እኔ ያንቺ ሳይሆን ሲያን ባለቤትሽን አንደኛ አጥንቱ ምንድነው ማየው የእግሩ አጥንቱም የደመርጋትም ሪህም ባልሽ አዋሳ ነው ያለው እንደው በጣም ይወዳል እንደው ማሽ እንደው ጉባኤ ላይ አንዳንዴ ስልክ ሲደወል አንቺ ቆይ ሁሌ ተያያለሽ እኔ ለምን ደውለው እሱ አይጠራም ይያለኝ ነው ተፈሪ ነው ምህረቱ ያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ አባቴ መንፈስ ልዳስሰኝ ወደኔ መጣ እዛይ ደርስም ዋጋም የለውም በሰዎች አብ የተባለ ሰው አይገርምም ወይ በቸርነቱ ለዚህ ክብር ጌታ ያበቀው ሃሌሉያ የፈለኩ ይሄ ነው የልብን ተናገርኩ ያለች አይ እና ባሪ ፈለኩት አሁን ዘርግጅሽ እሺ ባለቤቴ የደመርጋት ያጥን መሳሳት የሪህ በሽታ ያሞን ወንድሽ ነው በጣም ነው ያሞን እንደው ሲጠነቅ ነው እኔ ለኔ ነበር መጸለየው ከዚህ በፊት ለሱ ነው መጸለየ ጀመርኩ ምክንያቱም ማንም የለም ከሱ በቀለኝ ከእግዚአብሔርና ከሱ በቀለኝ ማንም ስለሌለ ኤሳው ምንም አይሁን ብያቁ ለሱ ነው የምጸልየው በኢየሱስም ይፈወስ አሜን ከቻለሽ በኋላ ከሱ ተመጫለሽ እሺ እጸልያለሁ ሙሉ ይፈወሳል ባልሽም ያገለግላል አሜን ይሳካልሽ ሃሌሉያ ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል